በምዕራብ ጎጃም ዞን ባሉ ስድስት ወረዳዎች የመማር ማስተማር ስራ መስከረም 7 2017 ዓም መጀመሩን የዞኑ ትምህርት መምሪያ አስታወቀ በ2016 የትምህርት ዘመን ተቋርጦ የነበረውን የመማር ማስተማር ስራ ከትምህርት ሴክተር ባለሙያዎች ከተማሪ ወላጆች በዘርፉ ከሚመለከታቸው አካላት ጋር ሰፋ ያለ ውይይት ተደርጎ ወደ ስራ መገባቱን የመምሪያው ኃላፊ አቶ ጌቴየፈንቴ ለአማራ ሚዲያ ኮርፖሬሽን ገልጸዋል። መስከረም 7ት 2017 ዓ ም የፍኖት ሰላም ከተማ አስተዳደርን ጨምሮ በስድስት ወረዳዎች ትምህርት ተጀምሯል በትምህርት ዘመኑ በዞኑ ውስጥ 39600 ተማሪዎች ተመዝግበው ወደ ትምህርት ገበታቸው እንዲመለሱ ለማድረግ ተጨማሪ ስራ እንደሚሰራም የመምሪያው ኃላፊ አብራር ተዋል የትምህርት ስራውን ዘላቂ በሆነ መንገድ ለማስቀጠል ህብረተሰቡ ከፍተኛ ተሳትፎ ሊያደርግ እንደሚገባ የገለጹት የመምሪያ ኃላፊው ባሳለፍነው አመት በተፈጠረው የጸጥታ ችግር የነበረውን የትምህርት ተሳትፎ መቀዛቀዝ ዘንድሮ ለማሻሻል በትኩረት ይሰራል ብሏል በዞኑ ውስጥ የሚገኙ የሁሉም ትምህርት ደረጃ መምህራን በሙሉ አቅማቸውና ፍላጎታቸውን ወደ መማር ማስተማር ስራቸው መመለስ እንዳለባቸውም የዞኑ ትምህርት መምሪያ ኃላፊ አቶ ጌት ፈንቴ አሳስበዋል ዘገባው የሪፖርተራችን የዘመኑ ጥላሁን ነው